ቅዱሳን ወንድሞች እና እህቶች እንደምን አላችሁ? ከዚህ ቀደም በነበረን ተከታታይ የትምህርት ፕሮግራም መጽሐፍ ቅዱስ ከአንድ አገር ኢኮኖሚ ጋር ወይም ከኢኮኖሚ ጋር ያለውን ግንኙነት በስፋት እናይና ስንመለከት ቆይተናል። ከዛሬ ጀምሮ ደግሞ ለሚቀጥሉት ተከታታይ ሳምንታት መጽሐፍ ቅዱስና መንግሥት በሚል መጽሐፍ ቅዱስ በመንግሥት እንዴት ያያል፣ መጽሐፍ ቅዱስ ከህዝብ አስተዳደር ጋር ያለው ግንኙነት ምን ይመስላል በሚሉት ርዕሰ ጉዳዮች ላይ በስፋት እና በዝርዝር ለማየትና ለመመልከት እንሞክራለን። ስለዚህ በመጀመሪያ ራሱ ምን ያህል ይሄ ትምህርት አስፈላጊ ነው የሚለውን ከዛም ባለፈ ደግሞ አጠቃላይ እንግዲህ ስለ መንግስት እናስብ ልናውቃቸው የሚገቡ መሰረታዊ ጉዳዮችን እንደ መግቢያ ካነሳን በኋላ በቀጥታ መጽሐፍ ቅዱስ ውስጥ የህዝብ አስተዳደር፣ መንግስት፣ ዳኝነት እና የመሳሰሉት ጉዳዮች እንዴት ባለ መንገድ ነው የቀረቡት? ምን መሆን አለበት? አንድ አስተዳደር፣ አንድ የዳኝነት ስርዓት ምን መምሰል አለበት ብሎ የእግዚአብሔር ቃል ያስተምራል? ወይም በዛ ስርዓት ውስጥ የሚያገለግሉ ሰዎች ምን አይነት ባህሪና አቋም ኖራቸው ይገባል የሚለውን ከእግዚአብሔር ቃል አንጻር ከታሪክም እንደዚሁ ከእግዚአብሔር ቃል አንጻርም አሁን ካለንበት ነባራዊነት አንጻርም እያያዝን እና እያገናኘን ለማየትና ለመመልከት እንሞክራለን። እንደሚታወቀው መቼም መንግስትን በምናነሳበት ጊዜ መንግስት አስተዳደርን በምናነሳበት ጊዜ በአንድ ጥቅስ ብጀምር በጣም ደስ ይለኛል። ምን ያህል ጤናማ የሆነ የህዝብ አስተዳደር ሲኖር ያ ምን ያህል ውጤት እንደሚኖረው ለህዝብ ምንድን ነው የሚያስገኘው ጥቅም፣ ደግሞ አንድ አስተዳደር ጤናማ በማይሆንበት ጊዜ ሊከተል የሚችለው ጉዳይ ደግሞ ምንድን ነው የሚለው ነገር ማየት ምን ያህል ይሄ ጉዳይ በጣም አስፈላጊ እና መሰረታዊ መሆኑን እንድናይ እንድንመለከታል። ገቨርንመንትን በምናስብበት ጊዜ one of the major sectors of society በጣም ቁልፍ ከሆኑ የህብረተሰብ ክፍሎች አንዱ ነው። ያ ብቻ ሳይሆን ደግሞ በህዝብ ህይወት ወይም በእያንዳንዳችን ህይወት ላይ ያለው ኢምፓክት ወይም ደግሞ የሚያሳድረው ተጽዕኖ ቀላል አይደለም። ሂውጅ የሆነ በጣም ትልቅ የሆነ ኢምፓክት ያለው ተቋም ነው። በመንግስት ደረጃ የሚደረጉ የሚከናወኑ ተግባራት የእያንዳንዱን በመንግስት ባጣት የሚደረጉ ውሳኔዎች፣ የሚወጡ አዋጆች፣ የሚሰጡ ዳኝነቶች፣ በየደረጃው ያሉ ያስተደስማቸው በጎም ይሁን ክፉ ተግባራት በአንድም በሌላም መልኩ የማይነካው የማይደርስበት የህብረተሰብ ክፍል የሰው ህይወት የለም። ከዚህ አንጻር እንዴት ነው መሆን ያለበት? የመንግስት አስተዳደር፣ የህዝብ አስተዳደር፣ ዳኝነት፣ የህግ አወጣጥ እና የመሳሰሉት ጉዳዮችን በምናነሳበት ጊዜ የእግዚአብሔር ቃል የሚሰጠን ምክር እና ደግሞ እንዲሆን መጽሐፍ ቅዱስ የሚያስተምረው እንዴት ነው የሚለውን ነገር ማየት በጣም ነው የሚያስፈልገው። ለምሳሌ በመዝሙረ ዳዊት መዝሙር 82 ማለት ነው፣ በቅንፍ 82 ላይ ዘይ ደሚያው ምንድን ነው ብሎ የሚጀምረው እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል የሚለው ቁጥራን እንግዲህ አገር ገዢዎች ወይም አገርን የሚያስተዳድሩ ሰዎች መሪዎችን ጸሐፊው የሚያየው እንደ አማልክት ነው። እንደ ገዢዎችን ነው አማልክት ብሎ የሚጠራቸው በዚህ ክፍል እና አስተዳዳሪዎችን፣ ዳኞችን፣ በፍርድ ወንበር ላይ የተቀመጡ ሰዎችን ምን ያህል ኃላፊነቱ ትልቅ እንደሆነ ነው የምታዩት። እና ጸሐፊው ሲጀምር እግዚአብሔር ቆመ የሚለው በተራ ሰዎች መካከል ነው ሳይሆን በአማልክት ማህበር መካከል ቆመ፣ በአማልክት መካከል ይፈርዳል። ይህ አማልክት የሚለው በዋናነት በተለይ በዚህ አውድ አሁን በምንነጋገርበት የመዝሙረ ዳዊት ኮንቴክስት ወደ ታችን ወርደን ስናየውና ስናነበው የምናገኘውና የምንመለከተው እሱ ነው። እና እግዚአብሔር ለምንድን ነው ወደዛ ማህበር ሄደው ነው? ለምንድን ነው በእነሱ መካከል የቆመ ነው? የሚገርም ነው። ማለት የትኛውም አስተዳደር የመንግስት ባለስልጣን፣ ኃላፊ፣ ተሿሚ፣ አስተዳዳሪ፣ ዳኛ የመጨረሻ ጠያቂው እግዚአብሔር ነው። እና ዳዊት ምን ብሎ የአሳፍ መዝሙር ነው ምን ብሎ ይላል? እግዚአብሔር ቆመ ይላል እና በአማልክቶቹ መካከል እሱ ይፈርዳል ማለት ስራቸውን የሚያይ የሚመዝን እና ደግሞ ለዳኝነትን የሚሰጥ ባለስልጣን፣ የባለስልጣኖች ባለስልጣን ደግሞ አለ ማለት ነው። እና ነገር ግን ከዛ በላይ በጣም የሚያስገርመኝ እነዚህን አካላት የጠራበት መንገድ ጎድስ ብሎ አማልክት ብሎ ነው የጠራቸው። እና ይሄ የሚያሳየው ያላቸውን ተጽዕኖ በህዝብ ላይ ሊያሳድሩ የሚችሉት ተጽዕኖ ትልቅነት ስፋትን እና ከአማልክት ጋር ነው ያነጻጸራቸው። እና በተለይም ደግሞ በዚህ ወቅት በጥንት መንግስታት፣ ሌላ ጊዜ እናነሳዋለን፣ በጥንት መንግስታት በተለይ ኤንሸንት ገቨርንመንት እንደምታውቁት ገዢዎች፣ አስተዳዳሪዎች፣ አለቆች ከአማልክት ተለይተው የማይታዩ ለአማልክት የሚገባ ሁሉ ክብር የሚሰጣቸው እንደ አምላክ የሚቆጠሩ እንደሆኑ ይታወቃል። ኢቭን የግሪክንም የሮማውያንንም
መንግስታት ብናይና ብንመለከት ኢምፐረሮቹ አለቆቹ ገዥዎቹ እንደዛ ተደርገው ነው የሚቆጠሩ ይታወቃል። ቄሳር እንደ አማልክት ተቆጥሮ መስዋዕት የሚቀርብበት ጊዜና ወቅትም እንደነበረ በታሪክ እናውቃልና የዛን ያክል ትልቅ ግምትና ስፍራ የሚሰጣቸው ናቸውና እግዚአብሔር ቆመ ነው የሚለው። ለምንድን ነው የቆመው? እነዚህ አጋራት በተገቢው ሁኔታ በትክክል አደራቸውን ኃላፊነታቸውን ተልኳቸውን ስራቸውን ሳይወጡ በመቀጣቸው ምክንያት ነው እግዚአብሔር በመካከላቸው የቆመው ሊፈርድ የቆመው። ምን ብሎ ያልቁት? ምንድነው ያደረጉት? ለምንድን ነው እግዚአብሔር ወደ እነዚህ አካላት ሄደው? ለምንድን ነው ሊፈርድ እግዚአብሔር በመካከላቸው የቆመው? የሁሉ ዳኛ የምድር ሁሉ ዳኛ ለምንድን ነው በመካከላቸው የቆመው ለስንጠይቅ፣ ቁጥረት ላይ እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታዳላላችሁ? በፍርድ ስለሚያዳሉ ማዳላት ብቻ ሳይሆን አንዳንድ ጊዜ ደግሞ ሐሰትንም ጭምር ስለሚፈርዱ ትክክለኛ የሆነ ነገር ሳይሆን ትክክል ባልሆነ መንገድም ፍርድ ስለሚሰጡ ምናልባትም ደግሞ ቁጥር ሁለት ላይ እዛው ላይ እስከ መቼ ድረስ ሲል በጣም ለአንድ ጊዜ ብቻ ሳይሆን ሁለቴ ብቻ ሳይሆን ሰዎች ለረጅም ጊዜ እንዲህ ያለውን ተግባር ሲፈጽሙ እንደነበረ ሰው እግዚአብሔር ለፍርድ የመጣው ነው፣ ለዳኝነት የመጣው እንደው በአንድ ቀን ስህተት ወይም በሁለት ቀን ወይም ሶስትና አራት ጊዜ በተፈጸመ ስህተት ሳይሆን በተደጋጋሚ በተከታታይነት በቋሚነት የሚያደርጉት ጉዳይ ምናልባትም ህሊናቸውን ጭምር ሳይቀር አደንዝዘው ክፉ እያደረጉ እያለ መልካም እያደረጉ እያሰቡ እያደረጉ ስለሆነ በዛ ክፉ ስራቸው እየቀጠሉበት ስለሆነ ንስሐ ስላልገቡ ስላልተመለሱ ነው ይሄን የሚላቸው። እና ቁጥረት ላይ እንደሚለው መዝሙረ ዳዊት እስከ መቼ ድረስ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታዳላላችሁ? እያዳሉ ነው ወይም ደግሞ ሐሰትን እየፈረዱ ነው። በዚህ ምክንያት ነው እግዚአብሔር በዳኞች ወይም በአስተዳዳሪዎች ወይም በገዢዎች መካከል ለፍርድ ለዳኝነት የቆመው። ቁጥር 3 ምንድን ነው ያደረጉ? ለማን ያዳሉት? ምንድን ነው ያደረጉ ስንል ቁጥር 3 ላይ ደግሞ ምን ይላል? ለድሆችና ለድሃ አደጎች ፍረዱ። አያችሁ፣ እነዚህ ሰዎች ለድሃው ለችግረኛው ለድሃ አደጉ አልነበር የሚፈርዱት። ለባለጠጋው ኃይል ላለው ጉልበት ላለው ስልጣን ላለው ሰው ነበር ፍርድ የሚሰጡት። እና ለምንድን ነው ለድሃው ወይም ደግሞ ለችግረኛው ሰው አዳሉ? አይደለም ድሃ ስለሆነ ወይም ደግሞ ድሃ አደግ ስለሆነ የማይገባውን ፍርሳ በታሪክም አሁንም ባለንበት አውድ እና ሁኔታ በምድር ዙሪያ እንደምናየው በቀላሉ ፍትህ ሊጓደልባቸው የሚችሉ በፍርድ ወንበር መብታቸው ሳይጠበቅላቸው ሊቀሩ የሚችሉ የህብረተሰብ ክፍሎች በአብዛኛው ድሆች ወይም ድሃ አደጎች ናቸው። ባለጠጋ የሆነ ሰው፣ ባለስልጣን የሆነ ሰው በተለያየ መንገድ በተለያየ ሁኔታ በገንዘብም በልዩ ልዩ ጫና ምክንያትም ተገቢውን ፍርድ ሳያገኝ የሚቀርበት ወይም ደግሞ ለሱ ወደ እሱ ያደላ ወይም ያጋደለ ፍርድ የሚሰጥበት ሁኔታ በተጨባጭ የሚታይና የምናየው ስለሆነ እግዚአብሔር ለምንድን ነው ይሄን የሚላቸው? እናንተ እኮ ለድሃው ወይም ለችግረኛው ለድሃ አደጉ ተሟጋች ተከራካሪ የለው ሀብት ንብረት ለሌለው ሰው ልትፈርዱለት ወይም የእሱን ጉዳይ ልታዩ ሲገባ አላያችሁ። አንዱ እግዚአብሔር የሚፈርድበት ምክንያት ይሄ ነው። ለድሃው ወይም ለችግረኛው ሰው ልትፈርዱ ይገባችሁ ነበር፣ የእሱን ጉዳይ ልታዩ ይገባችሁ ነበር የሚል ቀጥሎ እዛው ለችግረኛውና ለምስኪኑ ጽድቅ አድርጉ እውነት ማድረግ ነበረባችሁ። እውነት ያደረጋችሁ ከላይ እንዳያችሁ በቁጥር ሁለት ላይ እስከ መቼ ድረስ ነው ይህን የምታደርጉት? ሐሰትን የምትፈርዱት እስከ መቼ ድረስ ነው? ለኃጢአተኛው ሰው፣ ለአመፀኛው ሰው፣ ፍርድ ለሚገባው ሰው፣ ቅጣት የሚገባው ሰው ትታችሁ ቅጣት የማይገባው ሰው ለምንድን ነው የምትቀጡት? ለምንድን ነው የምታንገላቱት? ለምንድን ነው በፍርድ ቦታ የምታዳሉት? ነው የሚላቸው ዳዊት። ይህንን የሚዘምረው መዝሙረኛው አሳፍ ማለት ነው። እና ቁጥር አራት ላይ ብቸኛውንና ችግረኛውን አድኑ። ይሄ ነው የመንግስት ኃላፊነት፣ የገዢዎች ኃላፊነት፣ የባለስልጣናት ኃላፊነት ፍትህ ሊጓደልበት የሚችል እንዳይኖር ማለት። ለድሃው የምንፈርድ ከሆነ ለድሃ አደጉ የምንፈርድ ከሆነ ለባለጠጋውና ለሀያሉ መፍረድ ቀላል ነው። ተገቢ ፍርድ የሚገባው ከሆነ ቀላል ነው። በቀላሉ ግን ፍርድ የሚጣመመው ወይም ደግሞ የምናዳላው ለድሃው ለችግረኛው ስለሚሆነው፣ ስለዚህ እግዚአብሔርን በዚህ ቃል ውስጥ ትኩረት አድርጎ የሚናገረው ለድሃው ለችግረኛው ለሚስኪኑ ማለት ነው። ለእንደዚህ አይነቱ ሰው ፍርድ ልታደርጉ ሲገባ ቅን ልታደርጉ ሲገባ ይህን እያደረጋችኋል። ወይም ደግሞ ቁጥር አራት ሌለው ብቸኛውንና ችግረኛውን አድኑ ማዳን ሲገባችሁ። ምክንያቱም ሀያል ብርቱ የሆነ ሰው በገንዘቡ በትውቅ በኃይሉ ምክንያት የሚመካው ሰው በቀላሉ እነዚህን አካል ሊያጠቃቸው ይችላል። ስለዚህ የመንግስት ኃላፊዎች ስራ እንደነዚህ አይነቱ ለጥቃት የተጋለጡ አካላትን የማዳን የመታደግ የማስጣል ስራም ጭምር ነው። ስለዚህ ምንድን ነው የሚለው መዝሙረኛው አሳፍ? ብቸኛውንና ችግረኛውን አድኑ። ሌላ ረዳት የለው ተሟጋጅ ተከራካሪ የለውን ሰው ልታድኑት ይገባል። ችግረኛውን ሰው ልታድኑት ይገባል። ከኃጢአተኞች ወይም ከአመፀኞች እጅ ልታስጥሏቸው ይገባል። ምን ይላል? ከኃጢአተኞችም እጅ አስጥሏቸው ይላል። ማስጣል ነው የመንግስት ስራ፣ ማዳን ነው፣ ጽድቅንና ፍርድን ማድረግ ነው፣ በፍርድና በዳኝነት አለማዳላት ነው። ትክክለኛውን ነገር፣ ጽድቅ የሆነው ነገር፣ እውነተኛው ነገር ሐሰት ሳይሆን ጽድቅን መፍረድ ነው። ለችግረኛው ለምስኪኑ ጽድቅን ማድረግ ነው።
በሃያልጅ በብርቱ ነኝ በሚል ሰዎች ባለጠጋኔ ብሎ በሚያስበው ሰው ጆደቀውን ሰው ከነዛ ሰዎች እጅ ማዳን ነው ካተኞች ማስጣል ነው መንግስት አለ። ስለዚህ ይሄን አላደረኩም። ለምን እንደሆነ እግዚአብሔር ይቆመው? ለምን እንደሆነ ወደ እነዚህ ዳኞች የመጣው? ለምን እንደሆነ ወደ አሳጅ እግዚአብሔር የሚመጣ አምላክ ነው የሚቆም አምላክ ነው የሚከለክለው የለም። ምንም እሱን እሱን የሚገድብ የሚያቆም ብዙ ነገር ማቆም እንችላለን፣ ብዙ ነገር መገደብ እንችላለን። እግዚአብሔርን ግን ማቆም አይቻልም። እሱ የሁሉ ፈጣሪ ስለሆነ፣ እሱ የሁሉ ዳኛ ስለሆነ ስለዚህ ይሄን ማሰብ ያስፈልጋል። በኋላም ላይ አንዳንድ ክፍሎችን እናይ። ፍርድ የእግዚአብሔር ነው ማለት በዳኝነት ወንበር ላይ የሚቀመሰው በመጀመሪያ ደረጃ ተጠሪነቱ ሰማይና ምድር ለፈጠረ የፍርድ አምላክ ነው ለሱ ስለሆነ በዚህ ክፍል እንደምታዩት እግዚአብሔር ሲመጣት ያላችሁ የወጣበት ምክንያት ደግሞ ነገር ሐሰትን አድርጋችኋል፣ ጽድቅ ልታደርጉ ሲገባችሁ በፍርድ አዳልታችኋል፣ ልትታደጉ ወይም ደግሞ ልታድኗቸው ኃጢአተኞች ከአመፀኞች ከክፉዎች እጅ ሲገባችሁ ይሄን አላደረጋችሁም ነው የሚለው። ምክንያቱም ሲያስቀምጥ ለምንድን ነው እንደዚህ የሚያደርጉት እነዚህ በፍርድ ወንበር የተቀመጡ ገዢዎች፣ አለቆች፣ አስተዳዳሪዎች የሆኑ ሰዎች፣ ትልቅ አደራና ኃላፊነት ያላቸው ሰዎች ለምንድን ነው የሚያደርጉት ነው። እንደነገርኳችሁ ኃላፊነቱ በጣም ትልቅ ነው፣ አደራው በጣም ትልቅ ነው። ራሱ ዘማሪው የሚጠራው አማልክት ብሎ የሚጠራቸው ገዢዎቹን፣ አስተዳዳሪዎቹን ልክ በእግዚአብሔር ቦታ በእግዚአብሔር ፈንታ ሆነው እንዲህ እንደሚሰሩ አድርጎ ነው የሚያየው የሚመለከታቸው። ዴይ ሪፕሬዘንት ጎድ የሚወክሉት እግዚአብሔር ነው። ምክንያቱም ፍርድ የእግዚአብሔር ስለሆነ ማስተዳደር መንግስት የእግዚአብሔር ስለሆነ ስልጣን ሁሉ ምንጩ እግዚአብሔር ስለሆነ ከዚህ አንጻር ስለሆነ ጸሐፊው የሚያየው የሚቆጥራቸው እነዚህ እንዳማሉ። ግን እነዚህ እግዚአብሔር የሚወክሉ ሰዎች እግዚአብሔር እንደሚያደርገው ወይም እንደ እግዚአብሔር ፈቃድ እግዚአብሔር የሚፈልገውን ሊያደርጉ ሲገባ ያደረጉት ከዛ በተቃራኒ ነው። ምንድን ያደረጉት? ሐሰትን ፈርደው። ለዚህ ነው ቁጥር 2 እንዳልኳችሁ እስከ መቼ ሐሰትን ትፈርዳላችሁ ማለት ለረጅም ጊዜ በተከታታይነት ለምን ደው የምትፈርዱት? ለምንድን ነው ለኃጢአተኛው የምታዳሉት? ለምንድን ነው ዳሃደጉን ለዳሃደጉ ማትፈርዱ? ለምንድን ነው ብቸኛውን ወይም ችግረኛውን ሰው ለዛ ጽድቅ ማታደርጉት? ለምንድን ነው እንዲህ ያለውን ሰው የተቸገረውን ሰው ማታድኑት ማታስጥሉት? ለምንድን ነው ብሎ ነው የሚናገረው የሚዘምረው። እንደዚህ ብሎ መዝሙር ነው። በመዝሙር ውስጥ እየተናገረ ያለው ግን ለመንግስታት ነው፣ ለገዢዎች ነው፣ ለአስተዳደር ነው። This is a prophetic voice ትንቢታዊ ድምጽ ነው ለመንግስታት፣ ለአገር ገዢዎች። ስለዚህ መዘመር የሚገባን ማስተማርም የሚገባን መናገርም የሚገባን በዚህ ደረጃም ጭምር መርሳት የለብን። የቤተክርስቲያን አንዱ ኃላፊነት አድራ ይሄም ጭምር ስለሆነ ማለት ከዚህ አንጻር ዘማሪው በመዝሙር ይሄንን ይናገራል፣ በዝማሬ ውስጥ ይሄን ይናገራል። ምክንያቱም ደግሞ ቁጥር 5 ላይ ሄዶ ለምን ነው ይላል? አያውቁም፣ አያስተውሉም፣ በጨለማ ውስጥም ይመላለሳሉ። ትልቁ ችግር ለምንድን ነው እነዚህ አማልክት ናቸው የተባሉ የልዑል ልጆች ናቸው አማልክት ናቸው የተባሉ የልዑል ልጆች ናቸው የተባሉ ሰዎች ለምንድን ነው ይህን ያደረጉት ብለን ስንጠይቅ ትልቁ ችግር አንዱና የመጀመሪያው አያውቁም ወይም አያስተው ማስተዋልና እውቀት ይጎላቸዋል። ሰው ፍርድን የሚያጣመው ለድሃው፣ ለችግረኛው፣ ለምስኪኑ ሊፈርድ ሲገባ ጽድቅን ሊያደርግ ሲገባው ይህን የማያደርገው ማስጣል ሲገባው የማያስጥለው እውነትን ሳይሆን ሐሰትን ጽድቅን ሳይሆን በተቃራኒው የሚያደርገውና የሚሰራው ስለማያውቅ ነው ስለማያስተውል ነው በጨለማ ውስጥ። አያችሁ፣ ምንድን ነው እውቀት? ምንድን ነው ማስተዋል? ምንድን ነው? ብዙ ጊዜ እኛ እውቀትንም ማስተዋልንም የምናየው እውቀትንም ማስተዋልንም የምንወስደው ከትምህርት አንጻር ነው። ወይ የመጀመሪያ ዲግሪ አለው፣ ሁለተኛ ዲግሪ አለው፣ በጣም ጎበዝ ተናጋሪ፣ ጥልቅ እውቀትና ግንዛቤ አለው ብለን ነው የምንወስደው። እውነት ነው፣ አስፈላጊ ነው፣ በጣም ጠቃሚም ነው። ግን የእግዚአብሔር ቃል እውቀት የሚለው ማስተዋል የሚለው ምንድን ነው? እግዚአብሔርን መውደድና እግዚአብሔር መፍራት። ለዚህ ነው ሰለሞን በምሳሌዎች ውስጥ የጥበብ ሁሉ መጀመሪያ ምን ማለት ነው? እግዚአብሔርን መፍራት። ስለዚህ ጥበብ በቅዱስ መጽሐፍ ምንድን ነው ተብሎ ቢጠየቅ እግዚአብሔር መፍራት ነው፣ ከክፉና እንዲህ ካለው ነገር መራቅ ነው። በጣም አስተዋይ ሰው፣ ጥበበኛ ሰው ብዙ ጊዜ እንዲህ የሚያደርግ የሚያጭበረብር፣ ፍርድን የሚያዳላ በጉቦ የሚሆን በሌላ መንገድ እንዲህ ያለው ነገር የሚያደርግ ሐሰትን የሚፈርድ ሰው እና እንዲህ አይነቱ ሰው በአእምሯችን ወይም ደግሞ በማህበረሰቡ ውስጥ እንደ ጠቢብ፣ እንደ ብልህ፣ እንደ አስተዋይ ሊቆጠር ይችላል። ግን እግዚአብሔር እንደ ቂል፣ እንደ ጅቡ፣ እንደማያውቅ ሰው አድርጎ የሚቆጥሩ። ስለዚህ እውቀት እና ጥበብ የሚባለው በቅዱስ መጽሐፍ ውስጥ እግዚአብሔርን ሲያውቅ ሰው እንዲህ ካለው ስራ የሚርቅ ሰው ነው፣ የሚሸሽ ሰው፣ የሚፈራ። እግዚአብሔር እኮ ዳኛ ነው፣ እግዚአብሔር እኮ ፈራጅ ነው፣ እግዚአብሔር እኮ በአማልክት መካከል በዳኞች መካከል የሚመጣ አምላክ የሚቆም አምላክ ነው። ስለዚህ እንዲህ ካለው ክፉ ስራ ልርቅ ይገባኛል የሚለው ሰው ነው ለመጽሐፍ ቅዱስ ጠቢብ የሚለው አዋቂ የሚለው አስተዋይ የሚለው በብርሃን ነው የሚመላለሰው የሚለው። ስለዚህ ይሄ ሁሉ ለምን ሆነ ብለን ስንጠይቅ በዓለም ዙሪያ የሚሆነው ሁሉ ፍትሐዊነት ማጣት ጉዳይ፣ የዳኝነት መጣመም፣ ለኃጢአተኛው ለአመፀኛው የማዳላት ወይም ደግሞ ጽድቅን ሳይሆን ጽድቅን ያለማድረግ፣
ሐሰትን የመፍረድ ማስጣል ሲገባን ሳናስጥል መቅረት እና የመሳሰሉት ጉዳዮች ከምናደርግባቸው ምናልባት ዋናውና መሰረታዊ ምክንያት እግዚአብሔር ያለ ስለማይመስለን እና ዳኛ ያለ ስለማይመስለን እግዚአብሔር የሚባል ፈጣሪ ሁሉን የሚችል ሁሉን የሚገዛ አምላክ እንዳለና እሱ ደግሞ ዳኛ እንደሆነ እንደሚፈርድ ስለማናውቅ ስለማናስተው እግዚአብሔር መፍራት ሳይኖር ሲቀር በተደጋጋሚ መጻፍሳችን ክፉ ነገር የሚዘወተርባቸው ቦታዎች ክፉ ነገር የሚሰራባቸው ቦታዎች ጻፊዎቹ ዲስክራይብ የሚያደርጓቸው በዚህ ቦታ እግዚአብሔር መፍራት እንደሌለ ስለገባኝ ነው። ስለአወቅ ለምሳሌ ይስሐቅ ሚስቱን ይዞ ወደ ጌራራ ወደ አቢሜሌክ ምድር ሲሄድ ሚስቴነች ማለት ፈራ። ለምን ፈራ? ሚስቴነች ካለ ይነጥቁታል ይገሉታል ሚስቱን ይወስዱበታል። ስለዚህ እኔም ከመሞት እና ሄ ከመሆን ይልቅ እህቴ ነኝ ምንሽ ስለዚህ ቢወስዱሽም ቢያንስ እኔ ህይወት ይተርፋል ብሎ ይሄን አደረገ። ይሄን ያደረከው ለምንድን ነው ተብሎ ሲጠይቅ አብርሃምም እንዲሁ አድርጓል። ወደ ግብጽ ሄደ ግዜ ይስሐቅም ወደ አቢሜሌክም ወደ ፍልስጤም ድርስ ሄደ ይሄን አድርጓል። ያደረጉበት ምክንያት ሲናገሩ ምናልባት በዚህ ቦታ እግዚአብሔር መፍራት አይኖርም ብለን ነው የሚሉት። ታያችሁ ክፉ ነገር የሚደረግባቸው ቦታዎች በዋናነት ህግ ስለሌለ ብቻ አይደለም ወይም ደግሞ ህጉን በትክክል የሚያስፈጽም አካል ስለሌለ ብቻ አይደለም። ህግም እያለ ህጉን የሚያስከብሩ ኢንፎርስ የሚያደርግ አካላትም ጭምር እያሉ ህግ የሚጣሰው ህግ በተግባር በትክክል ስራ ላይ የማይውልበት ትልቁና አንዱ ምክንያት እግዚአብሔር መፍራት ስለሌለ ጭምር ነው። ምክንያቱም ያንዳንዱ ሰው ህግ ተቆጣጥሮ በትክክል እንዲሰራ ሊያደርገው አይችልም። ከዛ በላይ ትልቁ ተቆጣጣሪ በሰውየው ውስጥ ያለው ህሊናውና እግዚአብሔር የመፍራቱ ጉዳይ ነው። ይሄ በሌለበት ሁኔታ ምንም አይነት ህግ ብናወጣ ምንም አይነት ጥበቃ ብናካሄድ 300 ሚሊዮን ባለበት ህዝብ ባለበት ሀገር 300 ሚሊዮን ፖሊስ አናቆም። 100 ሚሊዮን ባለበት ሀገር ህዝብ ባለበት 100 ሚሊዮን ሰው ልናቆም አንችልም። መንግስት በየደረጃው ሁሉንም ላይ ሊመለከት አይችልም። It is not possible. የሚቻለም አይደለም። ስለዚህ ማደግ ያለበት ለፍትሃዊነት ለመልካም አስተዳደር አንዱ መሰረት እግዚአብሔር መፍራት ነው። ለምን ነው አገሮች ከመልካም አስተዳደር ይወጡ መልካም ላላስተዳደር ውስጥ የሚገቡት ለምን ነው ብንል ብንጠይቅ በአብዛኛው እግዚአብሔር መፍራት እየቀነሰ ሄደ ቁጥር ሰው እግዚአብሔር የለም ብሎ ሲል እግዚአብሔር መፍራት እየተወ ሲመጣ የሚቆጣጠር ያየኛል፣ ይመለከተኛል፣ ነገ በእኔ የሚወጥ ይህንኑ ያደረኩትን ያደርግብኛል የሚል አሳሰብ ስለማይኖር ሐሰትን ለመፍረድ ሰው ቀላል የሆነት ይመጣል። እነዚህ በዚህም ክፍል የምታዩት በመዝሙር ዳዊት መዝሙር 81 በቅንፍ ሰዓት ላይ የምታዩት እሱም አያውቁም አያስተውሉም፣ በጨለማ ውስጥ እንደሚያደርግ ሰው በብርሃን አለም ያለ ክፋትን የሚያደርግ ሰው አመፃን የሚያደርግ ሰው ፍርድን የሚያጣምም ሰው ለድሃ አደጉ የማይፈርድ ሰው ችግረኛው ምስኪኑን ሰው የማያስጥል ሰው በእግዚአብሔር ቃል አንጻር ካየ ነው በብርሃን የሚኖር ሳይሆን በጨለማ ውስጥ የሚኖር የማያውቅ የማያስተውል። ለዚህ ነው አያውቁም አያስተውሉም በጨለማ ውስጥ ይመላሳል። እውቀት እና ማስተዋል ጥበብ እግዚአብሔር ማወቅ ነው፣ እግዚአብሔር መፍራት ነው። ስለዚህ ከዚህ አንጻር ስናየው ለምንድን ነው በምድር ላይ እንዲህ አይነት ነገር የሚበራከተው ስንጠይቅ የምናገኘው አንዱና የመጀመሪያ መልስ ይሄ። እዚህ ምን ያህል በእውቀት ያላቸው ማስተዋል ያላቸው በብርሃን የሚመላ ሰዎች አስተዳዳሪዎች መሆን እንደሚገባቸው አለቆች መሆን የሚገባቸው እንዲህ አይነት ሰዎች መስፈሪያው ራሱ መለኪያው ራሱ አለቃ ባለስልጣን ወይም ኃላፊ ለአንድ ስራ ሲሾም ሊታይ ከሚገባው ናት። ሰው ላይ ፈሪሃ እግዚአብሔር አለ ወይ? እግዚአብሔር የሚፈራ ሰው ነው ወይ? ለህሊናው ታማኝ ነው ወይ የሚለው በጣም በጣም አስፈላጊ። እንዴት ይለካል? እንዴት ይመስላል? እሱ ሌላ ጥያቄ ነው። ግን አንዱ መለኪያ እንዲሆን በሌሎች የመጽሐፍ ክፍሎችም ውስጥ ሄደን ልናየው ልንመለከተው እንችላለን። አንዱ መለኪያ ሆኖ መቀመጥ ያለበት እሱ ነው፣ እግዚአብሔር መፍራት ነው። ስለዚህ እውቀት እሱ ነው፣ ማስተዋል እሱ ነው። ብዙ ጊዜ ደግሞ ጌታን የምናውቅ ሰዎች ፈሪሃ እግዚአብሔር ያለው ሰው ደግሞ በአብዛኛው የሚስተዋለው ከእንዲህ አይነቶቹ አካባቢዎች እየሸሸ እየራቀ ሲሄድ፣ እንደነዚህ አይነቶቹ ኃላፊነቶችና ቦታዎች ደግሞ እውቀት በሌላቸው በማያስተውሉ በጨለማ በሚመራ ሰዎች እጅ ውስጥ ይገባል። አንድ ሰው ሲናገሩ ምን አሉ? ዘ ትራይምፍ ኦፍ ኢቭል የክፋት የሚያሸንፈው ኢትስ ቢኮዝ ጉድ ናት ይላሉ። መልካም ሰዎች ምንም ስለማያደርጉ ነው። አያችሁ፣ በተው ነው ቁጥር ይህን ስፍራ እየለቀቅ ነው መጣን ቁጥር ለምንቶ እንዲህ ላሉ አይነት ሰዎች እግዚአብሔር ለማያውቁ ለማይፈሩ በጨለማ ውስጥም ለሚመላለሱ አይነት ሰዎች እየተው ነው እንሄዳለን ማለት ነው። እንዲህ በሚሆንበት ጊዜ ይሄ አካባቢ ይሄ ቦታ እንዲህ ባሉ በተያዘ ቁጥር ፍርድ እየተጣመመ እየተበላሸ እውነት ሳይሆን ሐሰት እየተፈረደ ጽድቅን ማድረግ ሳይሆን ኃጢአትን እያደረግን ማስጣል ሳይሆን ማስጣል ሲገባን ሳናስጥል እምንቀርና መንግስት ወይም የህዝብ አስተዳደር ኃላፊነቱን ሳይወጣ የሚቀርበት ሁኔታ እየተፈጠረ ነው የሚሄደው። ይሄ ደግሞ ሲሆን ኮንሲኩዌንሱ በጣም ትልቅ በጣም ነው። ይኸውላችሁ ቁጥር 5 ላይ እንደዚህ ብሎ ይናገራል፣ አያውቁም አያስተውሉም በጨለማ ውስጥም ይመላለሳሉና የምድር መሰረቶች ሁሉ ተናወጡ። እንዲህ በሚሆንበት ጊዜ የማይናወጥ ነገር የለም።
ምን ነው እዚህ ላይ የምድር መሰረት ያንድን ሀገር መሰረት ሊያናጋም ይችላል ማለት አንድ አካለም ይላችሁ ይያለ ያለን ያንድ ሰፈር መሰረት አለም የምድር ያንድ ሀገር ፋውንዴሽን ነው የሚናወጥ ስለዚህ ፍትህ በተጓደለ ቁጥር አስተዳደሩ ተገቢውን ማድረግ የሚገባው ነገር ማድረግ ሳይችል በሚቀርበት ጊዜ ኮንሲኩዌንሱን ሻለም የማይነካ ምድር ብትናወጥ በዛ ላይ ያለ ሁሉ አፌክት ነው የማይነካ ገበያው ውስጥ ኢፌክት አለው በቤተሰብ ደረጃ ኢፌክት አለው ትምህርት ቤት ላይ ኢፌክት አለው በሁሉም የሰው ህይወት ላይ በህይወታችንም ላይ ጭምር ሳይቀር በጣም ትልቅ ዋጋ የሚያስከፍለን የሚሆን ስለዚህ እንትኑ ኢፌክቱ ትንሽ አይደለም ጉድ ጎቨርናንስ መልካም አስተዳደር ለሀገር እድገት ለሀገር ልማት ለሰላም ለደህንነት ለልማት ለፍትህ በጣም ትልቅ አስተዋጽኦ እንደሚያደርግ ሁሉ መልካም አስተዳደር ደግሞ በተጓደለ ቁጥር የሚኖረው የሚመጣው ውጤት በዛ ያክል ትልቅ ነው እና ጻፊው ወይም ይሄንን መዝሙር የሚዘምረው ሰው አሳፍ የሚለን ምንድነው የምድር መሰረቶች ሁሉ ሳይቀሩ the foundations of the worship ለሽል አንድ መንግስት ጤናማ ሲሆን በአግራችን ታሪክም ውስጥ እኮ እናውቃለን መንግስታት ተገቢውን ኃላፊነት ባልተወጡ ቁጥር ሰቆቃው ለህዝብ የሚተርፈው እና በህዝብ ላይ የሚከተለው ጣጣ እጅግ በጣም ብዙ ጉዳቱ በጣም ብዙ ነው ለዚህ ነው ይሄ ቦታ ወይም ይሄ ሴክተር ኦፍ ሶሳይቲ እንዲዝም ብሎ ችላ የምንለውና ምንሸሸው ብቻ ሳይሆን በጅጉ እግዚአብሔር የሚፈሩ ሰዎች እግዚአብሔር የሚወዱ ሰዎች እውቀት ያላቸው ማስተዋል ያላቸው ሰዎች ሊገቡበት የሚገባ አይነት ቦታ መሆኑን መርሳት የለብንም ምክንያቱም ይሄ ቦታ ቁጥር ሸሽተ ነው የራሳችንን ደሴ ሰርተን ልንቀመጥ አንችልም እንዲህ ቦታ ቁጥር ይሄ የማይደርስበት ቦታ የለም የማይነካው የህዝብ ክፍል የለም የማይነካው የበሰብ ክፍል የለም እኔ በቃ አይ የራሴን ህይወትና ቤቴን ብቻዬን አድናልን አንችልም ምክንያቱም እንደምታዩት እውቀት በጎደለ ቁጥር ማስተዋል በጎደለ ቁጥር እና ሰዎች ወይም እነዚህ አይነት ገዥዎች አስተዳዳሪዎች ተገቢውን ስራ ባልተወጡ ቁጥር የሚከተለውን ሲያስረዳን ዘማሪው እሱን ነው የሚነገር የምድርን መሰረት ጭምር ሁሉ ምንም ያልነው የሚያናውጥ ነው ኢፌክቱ ለሁሉ ሰው የሚተርፍ ነው በርግጥ እነዚህስ ገዥዎች እነዚህስ አማልቶች አዘይ ነው ዘዴ ምናልባት አንዳንዱ ሰው እንደዛ ሊመስል ይችላል እኔ ይሄንን ክፉ ስራ ካደረግኩ በኋላ ሸሸጋለሁ አገር ጥዬ ጠፋለሁ ወይም ደግሞ በተለያየ መንገድ ነገሩን ከእግዚአብሔር ፍርድና ዳኝነት የምናመልጥበት እና ሳያገኘን የምንቀርበት ሁኔታ ያለ ሊሆን ይችላል ግን አገር ሲነካ የማይነካ ማንም የለም ስለዚህ በጥሩ ማስተዳደር በመልካም ማስተዳደር ትርፉ ለህዝብ ብቻ ሳይሆን ለሚያስተዳድረው ሰው ትርፉ ለዚህ ነው እግዚአብሔር ቃል ይላል እኔ ግን አሁን አማልክቶቹ ማለት ነው እነዚህ የሉ ልጆች ተባሉት እኔ ግን አማልክት ናችሁ ሁላችሁም የሉ ልጆች ናችሁ አልኩኝ ነገር ግን እንደ ሰው ትሞታላችሁ ካለቆችም እንዳሉ ትወድቃለህ መውደቅን ያመጣል ሞት የሚባል ትሞታላችሁ መሞት የሚባል አለ ውድቀት የሚባል አለ ስለዚህ ውድቀትን የሚያስከትለው ምንድነው የመንግስታት በተለያየ ጊዜ እንዲወድቁ ምክንያት የሆነው ምንድነው? ጥፋትን በመንግስታት ላይ በገዦች ላይ የሚያመጣው ምንድነው? ፍትሃዊ ያለመሆን፣ ዳኝነትን ለአተኛው ሰው ማዳላት፣ ሐሰትን መፍረድ፣ ለዳሃውና ለዳደጉ አለመፍረድ፣ ለችግረኛው ሰው ጽድቅን አለማድረግ። እነዚህም አለማድረግ የሚጎዳው ህዝብን ወይም ደግሞ የምናስተዳድረውን ብቻ ሳይሆን እኛንም የምናስተዳድረን ምንለውንም ሰዎች ጭምር ነው የሚጎዳው። እና ይሄንን ነው የሚያስቀጠው። እኔ ግን እንዲህ ላለው እናንተ እንደሰው ነው የምትሞቱት። እንደ አንዱ ካለቆች እንደ አንዱ ነው የምትወድቁት ብዬ እላለሁ ነው የሚለው ስለዚህ ኢፌክቱ ወይም ደግሞ ኢምፓክቱ በጣም ትልቅ ነው መልካም ሲሆን እንደዛው ነው ክፉ ሲሆን ደግሞ ሚቶ የለም በህዝብም ላይ ብቻ ሳይሆን በራሳቸው በገዦቹና በአስተዳደሮቹ ላይ ጭምር ሳይቀር ነው የሚመጣው ለዚህ ነው የምጻፊ እንትወድቃላችሁ ምንም ጥያቄ የለውም ፍትህን ባደረግን ሐሰትን ባደረግን ቁጥር ራተኛው ባዳላን ቁጥር ይሄንን ያደረግን በቀጠል ቁጥር እስከመቼ ይስለምኝ እንዲሁ ምን ቀጥል እንደሆነ አርገ በቁጥር እስከመቼ እንዴት ልታረጋላችሁ እስከመቼ አለው ገደብ አለው ግዜ አለው ወቅት አለውና እስከመቼ ድረስ ነው ሐሰትን የምትፈርዱት እስከመቼ ነው እግዚአብሔር ስለሚቆማ ዳኛ ስላለ ማለት ስለዚህ እኔ ደግሞ እንዲህ ይላለሁ እንደሰው ትሞታላችሁ ካለቆቹም እንዳንዱ ትወድቃላችሁ ይላለሁ የሚለው ማለት ነው እግዚአብሔር ያለ ማለት ሆነ ነው እግዚአብሔር ተናገረ ማለት ተፈጽሟል እግዚአብሔር ያለው ያልሆነ ምንም የለም ስለዚህ እንዲህ ሲሆን እንዲህ በሚሆንበት ጊዜ ውድቀትንና ጥባትንም ጭምር ያስከላል በአገር ላይ ብቻ ሳይሆን በኮንቲኔንት ላይ ብቻ ሳይሆን በዓለም በህዝብ ላይ ብቻ ሳይሆን በራሳቸውም እንኳን እና ከታሪክ መማር እንችላለን ይሄን ያደረጉ ወይም ሲያደርጉ የነበሩ
በታሪክ ውስጥ ያደረጉ መሪዎች ወይ እስር ቤት ናቸው ወይም ከሀገራቸው ተደወጡ በሰው አገር ተደብቀው ነው የሚኖሩት። እንዲህም ሆኖ እንኳን ከፍርድና ከዳኝነት ማምለጥ ያልቻሉ በጣም ብዙ መሪዎች እንዳሉ ታሪክ ያሳየናል። አንዳንዶቹም በማያምር መልካም ባልሆነ መንገድ አሟሟታቸው ጭምር በጣም ማያምር ለአንድ ሀገር መሪ ለአንድ ሀገር አስተዳዳሪ ንጉስ የማይገባ አይነት ሁሉ ጭምር ሊሆን ሲሆን በታሪክ ውስጥ በጣም ያየነው የተመለከትነው ጭምር ነው። ስለዚህ ከታሪክም ጭምር መማር ያስፈልጋል። የእግዚአብሔር ቃል ደግሞ እውነተኛ ስለሆነ ጌታ የሚለው ስለሚሆን ማለት ትወድቃላችሁ፣ ትሞታላችሁ ወይስ። ስለዚህ ይሄ ከመንግስት አስተዳደር እውነተኛ ሰዎች ጽድቅን የሚያሰሩት እየራቁ እየሸሹ መሄዳቸው ተገቢ አይደለም። በአብዛኛው ያለን አስተሳሰብ ወይም አመለካከት እንደሱ ነው። ፖለቲካ ስናስብ መንግስት ስናስብ እንደ ኮረንቲ የምንፈራ የምንሸሽ በጣም ብዙ ነው። ግን ይሄ የህብረተሰብ ክፍል ወይም ይሄ የማህበረሰብ ክፍል ወይም ይሄ ሴክተር ኦፍ ሶሳይቲ እግዚአብሔርን በሚያውቁና በሚያስተውሉ ሰዎችም ጭምር እጅ መያዝ እንዳለበት መርሳት የለም። ይሄ ሲሆን ነው ተገቢውን የምንፈልገውን ውጤት የምናገኘው ማለት። በሚቀጥለው ሳምንት ደግሞ ትምህርታችን ላይ ከዚህ አሁን ካቀውንበት እንቀጥላለን። አመሰግናለሁ።